ማይቲ ነገር ነው የሚሆነው እዚህ ቤት አይለኛ ነገር ነው የሚሆነው እኔ አዋሳ ላይ ትዝ ይላል ቆይ አንተ እንዲጋ እዚህ ቁምና ትንቢት ነው በደም ነገር እኔ እኮ ግራ ገባኝ እኮ ትንቢት ነው የምታወራው ትንቢት ነው የምነግር ታ ተናገር እንጂ አሜን አወይ እኔ እኮ ሱም ከተለም ማለት ነው የሰማው ነገር አለ ያንን ያውጣ ብዬ ሲሄድ እሱ ደግሞ እኔ ጋር ይመጣል የምትናገረው ትንቢት እኔ የማውቀው እንግዲህ እስካሁን ፓስተር ነህ ያው ተቀየረ ሃሌሉያ የእግዚአብሔር ሰው ሲኮስተር በተናገረ ምንድን ነው የምትለው አሁን ምን አለ መሰለ አንድ በአንድ ስናይፐር መሆን አሪፍ ነው ቷ ቷ ቷ ቷ ማድረግ ግን በአንድ ጊዜ ግን ጅምላ ጨራሽ መሆን ደግሞ ሌላ ዳይመንሽን አሁን እግዚአብሔር ወደ ሌላ ዳይመንሽን ላይ ያስገባ ነው የእግዚአብሔር ቤት የዳይመንሽን ቤት ነው ደረጃ በደረጃ ነው ህይወት ደረጃ በደረጃ ነው አሁን እስካሁን ድረስ ያገለግልክበት አገልግሎትን የሚያስንቅ የዋይለን የረሳው የፊቴን ለመያዝ ዘረጋለሁ በሚል በኢየሱስም ሆነበ በዚህ ቤት ላይ ያለው ቅባት በኦሪት ዘመን በቅድስተ ቅዱሳን ውስጥ የሚቀመጠው አኖይንቲንግ የጠለለ ነው ጡጡ የሚባል የለውም ከአሁን በኋላ ጡጡ የማይባል እንደወረደ የጠለለ አኖይንቲንግ በኢየሱስ ስም ይሆናል ትውልድ የሚሰማው ይሆናል በእውነት እንደዛ ነው የሚሆነው አዋሳ ቸርች የመጀመሪያ ሲከፈት እግዚአብሔር ላንተ የሰጠኝ ቃል ነበር ነግሬሃለሁ ለኔሽን ነው አንድ ለአንድ ኳስ አታጫውቱት ለትውልድ የተነሳ ሰው ነው ለትውልድ ናይጄሪያዊውን እኔ ካዲቦየን ጠርቼ ነግሬህ ነበር የናይጄሪያን የድነትን መንፈስ የመጣው እሳቸው ላይ ያለው አኖይንቲንግ ነው ናይጄሪያ ነዳጇን ካገኘች በኋላ ነዳጇ በጠንቋዮች በመተተኞች በአስማተኞች በደጋሚዎች ተዘጋ ልክ ሲዘጋ እግዚአብሔር በጸሎት ቦታቸው ሆነው አንድ ነገር አሳያቸው ይሄ ነገር የተዘጋው በቴክኒክ አይደለም በጥንቆላ ነው አላችሁ ቦታውን አሳያለሁ የናይጄሪያ ሚኒስቴሮችን ፕሬዝዳንቱን ኦሊሴንጎን ኦባሳንጆ ነበሩ ይዛኔ ውጡ እነሱን ይዛቸው ውጣና ቦታውን አሳያለሁ አላችሁ እግዚአብሔር እነዛን ባለስልጣናት ቦታውን አይቼዋለሁ አለ ሄዱና አንድ ክር ነው ያነሱት አንድ ክር እንደዚህ ሲያነሱ እንዳለ የናይጄሪያ ነዳጅ መፍሰስ ጀመረ ኢየሱስ ጌታ ነው አዋሳ ቸርች ሲከፈት እንደዛ አይነት አኖይንቲንግ ባንተ ላይ እንደሚመጣ ተናግሬ ነበር እና ቻናል ላይ ሳይ ስለ አገር የምትናገራቸው ነገሮች ሲፈጸሙ ስለ አገር የሚናገረው ነገር ሲፈጸም ካሁን በኋላ የሚሆን ነገር በኢየሱስ ስም ይፈጸማል በመቶ እጥፍ አደገ ከጌታ የተነገረላት ቃል ይፈጸማልና ያመነች እዩ የእግዚአብሔር ሰው በጣም ማይቲሊ ነው የምትገለጠው ማይቲሊ በእውነት በጣም ትሁት ነው ለትሁታን ጸጋን ይሰጣል እግዚአብሔር አንድ አሽጎ አይደለም ሄደው በተደጋጋሚ ይሰጣል የቅባት ሻወር በዚህ ቤት በኢየሱስም ተከፍቷል በኢየሱስም ተከፍቷል እግዚአብሔር በእኔ ውስጥ የቃል ሙላት ትክትክ አርጎኛል 100% ምነግራችሁ ከስሜ በላይ እግዚአብሔርን ቃል አቋዋለሁ ዛሬ በእግዚአብሔር ሰው ላይ እጨብጣለሁ በኢየሱስም ይተላለፋል አሜን የሚያምን ሰው አሜን ጸጋን ላካፍላችሁ መጣዋለ እኔ በሱ ላይ ያለውን ቅባት ወስጃለሁ እስቲ አሜን በጣም ቃል ፈልጌ ነበር ከሱ አሁን የሆነ ነገር የነካ ማለት ነው የሆነ ጉዳይ ተነስተውብኛል በራሱ ላይ ችግር ያመጣ ነው በራሱ ላይ ችግር ያመጣ ነው እስቲ አሜን የእግዚአብሔር ሰው ህይወት ይባረክ አሜን ክፉ አገኘ አሜን ተከናወን አሜን ኑሮ ይባረክ አሜን በኢየሱስም ያሰቀው ሁሉ ይሆነልህ አሜን ውረስ አሜን በትንሳኤው ኃይል የቀረው አንተ ነገ ይቀጥል እኛ ስንቀባበል ነው የሚያምርብን ተባረክልኝ እሺ አንተ ዘርጉና በኢየሱስ ተባረክ ብሎ ሲያደ አሁን ሁላችን ቆማለን በእግሮቻችን